ኢፌክት ሊያመጣ የሚችለው ፖዚቲቭ የሆነ ኢፌክት አለው እና ይሄ የኢንዲኬቲቭ የሆነ ወይም ደግሞ የኢንዲኬሽኖቹ ተብሎ የሚባሉት ማለት ነው። ስለዚህ ከሚሰጠው ጠቀሜታ የተነሳ መድኃኒቶቹ ይወሰዳሉ፣ ግን መድኃኒቶቹ ሊያመጡ የሚችሏቸው የጎንዮሽ ችግሮች አሏቸው። ስለዚህ የጎንዮሽ ችግሮችን ማወቅ አስፈላጊ ነው ማለት ነው። ከነዚህ መካከል እንግዲህ አንዳንድ ጊዜ የሳምባ ላይ ውሃ እንዲቋጠር ምክንያት ሊሆን ይችላል። ያደርጋል ማለት አይደለም፣ በትክክል ጥንቃቄ መደረግ ያለበት። እንግዲህ ስንሰማ አንዳንዴ አስፕሪን የሳምባ ውሃ እንዲቋጠር ያደርጋል ማለት ነው ተብሎ እንደው እስከ መጨረሻ መድኃኒቱን መውሰድ የለብኝም የሚል ሳቢው እንዲመጣ አይደለም፣ እንደ ምክንያትነት ሊነሳ ይችላል ነው። እንደ አንድ ምክንያትነት ሊነሳ ይችላል። በተለያየ አይነት ምክንያቶች ሊመጡ ይችላሉ፣ ግን እንደ አንድ ምክንያትነት አንስተን መነጋገርም ተገቢ ስለሆነ ነው። ስለዚህ መድኃኒቶቻችንን በመንወስድበት ጊዜ ከሐኪም ጋር በትክክለኛና በቀረበ መንገድ መነጋገር ያስፈልጋል። ስለዚህ አንዳንድ ጊዜ አስፕሪንን ማንም ሰው ከየመድኃኒት ቤቶቹ በቀጥታ ሄዶ የሚወስድባቸው አይነት ሂደቶች አሉትና ይሄ ነገር ሊያመጣ የሚችለው የጎንዮሽ ችግር መኖሩን ማወቅ ከሐኪም ጋራ በደንብ ተነጋግሮ በደንብ አውቆ መረጃ ወስዶ መድኃኒቶችን እንድንጠቀም ሊያደርግ ስለሚችል መድኃኒቶችን በማንኛውም ጊዜ ምንም እንኳን ይሄ የኦትሲ ድራግ ተብሎ እንደሚባሉ ማንንም ሰው ዝም ብሎ ሄዶ ሊገዛቸው የሚችል የመድኃኒት አይነቶች ናቸው ተብሎ ቢባልም ስንወስዳቸው ግን ሊያመጡ የሚችሉትን የጎንዮሽ ችግሮችን ማወቅ ጠቃሚ ስለሆነ ከሐኪም ጋራ በአግባብ ተናበን ተነጋግረን ያለንን የጤና ሁኔታ ከተነጋገረና ከተግባባን በኋላ መድኃኒት መውሰድ የሚቻልበትን ሁኔታ ብናመቻች ተገቢ ነው ማለት ነው። እውነት ነው። እንግዲህ ሌላው እንግዲህ አንተ ከነሳው ስፕሪንግ ጋር በተያያዘ የመጠየቅ ልምዱ ምን አዳብር ጥሩ ነው። ስለምንወስዳቸው መድኃኒቶች በቂ እውቀት ሊኖረን ይገባል ብዬ አስባለሁ። ለምሳሌ አሁን እንዳነሳው አስፕሪን ስንወስድ አስፕሪን ለምንድን ነው የምንወስደው? እንግዲህ ከሚታወቀው ከሕክምናው ጥቅም አንጻር በአብዛኛው ከዚህ ከደም እርጋት ጋር ከደም መቅጠን ለማቅጠንም ጋር እንደሚወሰድ እንዳለ ሆኖ ግን አንዳንድ ሰዎች ከራስ ምታትም ጋር አያይዘው ስለሚወስዱት ያንን ስወስደው ጥቅሙ ነው የሚያመዝነው ወይስ ጉዳቱ? ይሄን ማመዛዘን የግድ ያስፈልጋል። ይሄን አመዛዘንን ብንወስድ መልካም ነው። ከዛ ባሻገር ቀደም ያነሳው መሰረታዊ ነጥብ ምንድነው? የጎንዮሽ ችግሩስ ምንድነው? የጎንዮሽ ችግር አሁን ለተባለው ለሳምባ ላይ ውሃ መቋጠር ሊያጋልጠኝ ይችላል ወይስ አይችልም? ይሄን ብንጠይቅ መድኃኒት ቤትም ወይም ደግሞ መድኃኒት መደብር ስንሄድ ብንጠይቅና በቂ መረጃ ቢኖረን ሊፈጠሩ የሚችሉ ችግሮችን መቀነስ እንችላለን ብዬ አስባለሁ። ሳምባችን ላይ ወይም ደግሞ እነዚህ መርዛማ ነገሮችን ስንስባቸው ወይም ደግሞ ወደ ሳምባችን ስናስገባቸው በወዳችን አማካኝነት ሊገቡ ይችላል። ከገቡ በኋላ ምንድነው ሊሆን ይችላል? ሊያስመልሱን ይችላል። ወይም ደግሞ ከዚህ በፊት እንግዲህ ምናልባት ከወር ወይም ደግሞ ከሶስት አመት በፊት መርሻ እርዘ ጉዳይ በደንብ አልጓጓርቷላችሁ ነበር። የአስፓይሬሽን ወይም ደግሞ ከስቅታ ጋር በተያያዘ ይህም ችግር ሊፈጥን ይችላል። ይሄ እንግዲህ ምንም በዛ አካባቢ ወይም ደግሞ ጉሮሯችን አካባቢ ላይ እንዲቆጣ ምክንያት ሊሆን ይችላል። ወይም ደግሞ ከዛም ከተቆጣም በኋላ ምንድን ነው እነዚህ ትናንሽ የሆኑት የአየር ቧንቧዎች ከዛ መቀጠል ወደ የት ያመራሉ? ወደ አየር ከረጢት። አየር ከረጢትም ካለፈ በኋላ መጨረሻ የሚፈጠረው ነገር ምንድን ነው? ፈሳሽ ነገር እንዲከማችና እንዲጠራቀም ምክንያት በማድረግ ሳምባችን ላይ ውሃ እንዲቋጠር አይነተኛውን ምክንያት ይጫወታል ማለት ነው። እዚች ጋር ትንሽ ነገር ትኩረት ሰጥተን ብናወራ ጥሩ ነው ብዬ አስባለሁ። በተለይ ለመርዛማ ነገሮች መጋለጡ ይሄ ከውጭ ወደ ውስጥ የሚገባው ነው። ሁለተኛው ነገር ደግሞ አንዳንድ ጊዜ ከጨጓራችን የሚወጣ ነው። በጨጓራችን ውስጥ ምግብ አለ። ምግቡን ለመሰባበር ደግሞ የተለያዩ አይነት ኢንዛይሞች በላዩ ላይ ይኖራሉ፣ እንደ የምግቡ አይነት ማለት ነው። ፕሮቲን ከሆነ ለፕሮቲን የራሱ እንደዚሁም ደግሞ የካርቦሃይድሬት ምግቦች ከሆኑ ደግሞ የካርቦሃይድሬት ምግቦችን ለመሰባበር የሚያገለግሉ የተለያዩ አይነት ኢንዛይም እንዲሁም ደግሞ በጨጓራችን ውስጥ ያሉ አሲዶች አሉ። እነዚህ በጨጓራ ውስጥ ያለም አሲድ በራሱ በምግብ ላይ የሚፈጥረው የራሱ የሆነ ተጽዕኖች አሉ እና እነዚህ ሁሉ ነገሮች እዛ ላይ ይፈጠሩ ይመጡና በጨጓራችን ውስጥ የመብላላት ምግብ የመብላላትና ምግብ ለመሰባበርና እንደውም ወደ በደም ሊመጠጡ እንዲችሉ በተቻለ በደም ሊሰባበሩ ወደሚችሉ ወደ ቀጭን አንጀት እንዲሄዱ ምቹ አድርጎ ያስቀምጣልና ጨጓራችን ውስጥ። ስለዚህ እዛ ቦታ ላይ በጣም የተለያዩ ብዙ ኬሚካሎች ያሉበት ነው ምግብ። ስለዚህ አንዳንድ ጊዜ ምግብ ከበላን በኋላ በተለያየ አይነት ምክንያት ሳይስማማን ሲቀር ወደ ላይ ሊመጣ ይችላል። ስለዚህ ወደ ላይ በሚመጣበት ጊዜ በምግቡ ላይ ያሉ ኬሚካሎች በጨጓራችን ውስጥ ያሉ
HCL ሊሆን ይችላል ፕሮቲንን ለመስባበር የሚያገለግሉ ኢንዛይሞች ሊሆን ይችላሉ ካርቦሃይድሬትን ለመስባበር የሚያገለግሉ ኢንዛይሞች ሊሆኑ ይችላሉና እነዚህ ሁሉ በዛ ጨጓራ በጨጓራችን ውስጥ ያሉ ምግቦች ላይ ከቆዩ በኋላ በሚያስመልሰን ጊዜ ወደ ላይ ሲመጡ ሽታ አለው ያ ሽታ ወደ ጉሮሯችን ወደ የአየር ቧንቧችን በሚገባበት ጊዜ የሚፈጥረው የራስ የሆነ የሽታው ማለት ነው ሽታው የሚፈጥረው ተጽዕኖ አለ ስለዚህ ያ ሽታ የሚያመጣው ችግር ምንድነው ማለት ነው በአየር ከረጢቶቻችን ላይ የውሃ እንዲቋጥር ምክንያት እንዲቆጡ ሊያረጋቸው ይችላል ማለት ነው የሽታው ጠረን አሁን መርዛማ ነገሮችንም በመናሸትበት ጊዜ በሳምባችን ውስጥ የሳምባችን እንዲቆጣ ያደርጋሉ በሳምባ ውስጥ ያሉ ሳምባ ውስጥ የመቆጣት ሁኔታዎች በሚኖርበት ጊዜ እነዚህ አልቪዮልስ ብለን ያልናቸው ነገሮች ውሃ የመያዝ አይነት አጋጣሚዎች ሊያመጡ ስለሚችሉ ከዚህ ጋር የተያዙ ነገር በእነዚህ ጉዳዮችም የሳምባ አየር ከረጢቶቹ ውሃ የመያዝ አጋጣሚ ሊፈጥርባቸው ይችላል ስለዚህ አንዳንዴ ሰው በሚያስመልሰው ጊዜ የሚመጡ መጥፎ ጠረኖች ወይም ሽታዎች አሉና ያ ሽታ እንግዲህ ወደ ሳምባችን ውስጥ በሚወርድበት ጊዜ የሳምባው ውስጥ ያሉ አየር ከረጢቶች መቆጣት በአየር ምትክ ውሃ እንዲይዙ ምክንያት ስለሚሆን በደንብ መጠንቀቅ ያስፈልጋል ማለት ነው እና እዚህም አንድ ምክንያት ሊሆን ይችላል እንግዲህ ማስመለስ ለቃራት ያይዞ የምትለው ነገር ሐሳብ ትንሽ ትኩረት እናደርግበት ብዬ ነው ሌላው ቀደም ሲል ታሜ ሲያነሳ የነበረው ነው እንግዲህ ተራራማ ቦታዎችም ላይ በመንወጣበት ጊዜ በጣም ጥንቃቄ ማድረግ ያስፈልጋል እንግዲህ ከልብ ህመም ጋር የሚያያዝ አይደለም ይሄ ሁሉ ተራራ ላይ በመንወጣበት ጊዜ ሳምባችን ውሃ የመቋጠር አጋጣሚ ወይም ችግር ሊያጋጥመው ይችላል ብዙ ጊዜ የሳምባ ውሃ የመቋጠር ችግር የሚታየው ተራራ በሚወጡ ሰዎች ላይ ነው ወይም ደግሞ በተለይ ይሄ አይነት ችግር ተራራ ሲወጡ ብለን ስናወራ የራስ የሆነ የከፍታ መጠን አለው በተለይ ከ2400 ሜትር ከፍታ በላይ የሚወጡ ሰዎች በአብዛኛው ተጋላጮች ናቸው 2400 ከፍታ ያለው ማለት ነውና የምንወጣት ማንኛውም ኮረብታ ማለት አይደለም ማለት ነው እንግዲህ ምናልባት የከፍታው ሁኔታ ከባህር ጠለል በላይ ከ2400 ሜትር በላይ ሲሆን እንግዲህ የመጋለጥ ሁኔታ እየጨመረ ይላል ቁጥሩ እንግዲህ ከዛ በላይ ከፍ ያለ በሄደ ቁጥር የመጋለጥ መጠን እየጨመረ ሊሄድ ስለሚችል ጥንቃቄ ልናደርግ ይገባል ማለት ነው የትኛውንም ኮረብታ ስንወጣ ተጋላጭነን ማለት አይደለም ማለት ነው ወደት ነው እንግዲህ ሌላኛው ምናልባት ወደ ጫማ ሲቀየር 8000 ጫማ አካባቢ ይሆናል በሜትር እንግዲህ ቀደም ብሎ መርሻ እንደነገራችሁ 2400 ከባህር ወለል በላይ ሲሆን 2400 ሜትር ሲሆን ሊፈጠር እንደሚችል በደንብ መታወቅ አለበት ሌላኛው እንግዲህ ከዚህ ከውሃ ውስጥ ከመስጠም ጋር በተያያዘ ሳምባችን ላይ ውሃ ሊቋጥር ይችላል ይሄ እንግዲህ መንስኤ የሚሆነው ምንድነው ይሄ ወደ ሳምባችን የሚገባው የውሃ መጠን ነው እንግዲህ ትልቁን ሚና የሚጫወተው ምንድን ነው አንዳንዴ ይሄ የሚገባውን የውሃ መጠን መቀልበስ የምንችል ከሆነ በአፋጣኝ የህክምና እርዳታ የምናገኝ ከሆነ ይሄ ችግር ላይፈጠር የሚችልበት ሁኔታዎች ስላሉ ማንኛውም ያ ችግር ሲፈጠር በአፋጣኝ ወደ ህክምና ተቋም ሄዶ ተገቢውን ህክምና ማድረግ የግድ ያስፈልጋል ማለት ነው ሌላው ከነርቭ ስርዓት ጋር ተያያዥ የሆኑ ጉዳዮች ጋርም ሊያያዝ ይችላል የነርቭ ስርዓት ጋር ተያያዥ በሆነ ሁኔታ ሊፈጠር የሚችልበት ሁኔታዎች ደግሞ ምናልባት በተለያየ አይነት ምክንያት በጭንቅላት ላይ ጉዳት በሚደርስበት ጊዜ በተለያየ አይነት ምክንያት ሊሆን ይችላል ጭንቅላት ላይ ጉዳት መድረስ እንዲሁም ደግሞ በጭንቅላት ላይ የሚደረግ የቀዶ ጥገና በሚኖርበት ጊዜ እንዲሁም ደግሞ የሲጀር ሲኖር ወይ በተለምዶ የሚጥል በሽታ ተብሎ የሚባለው ችግር ያለባቸው ሰዎች አካባቢ የሳምባ የውሃ የመቋጠር ችግር ሊያመጣ ይችላል ይሄ ማለት ግን እነዚህ ሰዎች ለሳምባ ውሃ መቋጠር አለባቸው ማለት አይደለም ግን ሊያጋልጥ የሚችሉበት አይነት ሁኔታዎች ስላሉ ምናልባት ያለውን ኬዝ በተለያየ ህክምና መቆጣጠር ካልቻሉ ችግሩን በተለያየ አይነት ህክምናዎች መቆጣጠር ካልተቻለ ለዚህ አይነት ነገር ሊያጋልጥ ይችላል ስለዚህ ህክምና ከተደረገ የመጋለጥ ሁኔታ መቀነስ ይችላል ይሄ እንግዲህ ምን ማለት ነው የልብ ህመም ያለባቸው ሰዎች ለልብ ህመማቸው በህክምና የተሰጣቸው መድኃኒት በአግባብ የሚጠቀሙ ከሆነ ለሳምባ ውሃ መቋጠር ችግር አይጋለጡም ማለት ነው ስለዚህ ለሳምባ ውሃ መቋጠር ችግር ሊጋለጡ የሚችሉት በህክምና ተለይቶ ችግራቸውን ሳይለዩት ግን
አብረውት ምንም በመድኃኒት ማስተጋገስ በመድኃኒት መቆጣጠር የማይቻልባቸው አይነት ሁኔታዎች በሚኖርበት ጊዜ ለዚህ አይነት ሁኔታ በጣም የተጋለጡ ሊሆኑ ስለሚችሉ መጠንቀቅ ያስፈልጋል ማለት ነው። እና መድኃኒት በአግባብ ወይም ደግሞ መቆጣጠር የሚችሉ ከሆነ ለዚህ አይነት ችግር የመጋለጣቸው ሁኔታ የሚቀንስ እንደሆነ መረዳት ተገቢ ነው። ማለት ሌላኛው እንግዲህ ጭሶችን በመንስበት ወይም ደግሞ ወደ ራሳችን በመናስገባበት እንግዲህ በሳምባ ማካይነት በፍንጫችን ማካይነት በመናስገባበት ሁኔታ የችግር ሊፈጠር ይችላል። ይሄ እንግዲህ ምንድነው በራሱ ጭስ ውስጥ የተለያዩ ኬሚካሎች አሉ። እነዛ ኬሚካሎች እንግዲህ ተቃቀን ሜምብሮኖች አሉ ወደ ሰውነታችን ሲያስገቡ ወይም ደግሞ ወደ አየር ከረጢት ሲያስገቡ በእነዛ ማካይነት እንዲገቡ ምክንያት ይሆናል። ከዛም አልፎ ፍሉድ እንዲጠራቀም ምክንያት ይሆናል። ይሄ ፍሉድ እንግዲህ ቀጥታ ወደ ተነም ይሄደው ሳምባችን ላይ ይሄዳል። ሳምባችን ላይ ከሄደ በኋላ ፈሳሹ እንዲጠራቀም ምክንያት ስለሚችል ይሄኛው እንግዲህ ሌላኛው አይነት የሳምባችን ላይ ማቋጠር ችግር ነው። እዚች ላይ ተወሰነ ሐሳብ ላንስ ልጨምር። እንግዲህ ከጭስ ጋር እንግዲህ በተለያየ አይነት ምክንያት ጭስ ብለን ስንል ያው አንዳንዴ ቤት ውስጥ የሚፈጠሩትን አነስ ያሉ ከሰል ለማቀጣጠል ሊሆን ይችላል ወይም እናቶቻችን ደግሞ በተለይ በክፍለ ሀገር አካባቢ ምግብ በሚያበስሉበት ጊዜ የሚመጣውን ከሰተውን የጭስ አይነት መጠን አይደለም እንዴ በጣም ከፍ ያለ የጭስ አጋጣሚ በሚኖርበት ጊዜ በተለይ መታፈን አይነት ነገር በሚመጣበት ጊዜ ከጭስ ጋር ተያይዞ ችግሩ በጣም እንዲከሰት ምክንያት የሚሆንበት ሂደት አለ። ይሄ በሚሆንበት ጊዜ በተለይ የጭሱ ሁኔታ በሳምባችን ውስጥ በከፍተኛ ሁኔታ በሚገባበት ጊዜ በሳምባችን ውስጥ ያሉ አየር ከረጢቶችን የሚሸፍኑ መሸፈኛ ወይም ሜምብሬንስ ተብሎ ያሉ የሚሸፍኑትን ይጎዷቸዋል። እነሱን ያጠፏቸውና በአየር ከረጢት ውስጥ በቀጥታ ይገባሉ ማለት ነው። በአየር ከረጢት ውስጥ በቀጥታ የሚገቡበት ጊዜ እዛ ውስጥ ያንን ለማስተካከል ሲባል ሳምባችን ውሃ የመያዝ አይነት አጋጣሚዎች ይኖራሉ። ያ ደግሞ ለፕሉሚነሪ ኢዴማ ሊያጋለጥ የሚችልባቸው አይነት አጋጣሚዎች አሉ ማለት ነው። ይህንን መረዳት ስለሚያስፈልግ ነው። ሌላው ከሳምባ ጉዳት ጋር በተያያዘ የሚከሰት ነው። እንግዲህ ከሳምባ ጉዳት ጋር በተያያዘ ብለን ስንል የትራንስፊውዥን ሪሌትድ ላንግ ኢንጁሪ ተብሎ የሚባል ችግሮች ሲያጋጥሙ ደም ወደ ሌላ ሰው በሚተላለፍበት ጊዜ የፈሳሽ መጠኑ ከነበረው በላይ ሊሆን ይችላል። ይህም የሳምባ ውሃ መቋጠርን ሊፈጠር ወይም እንዲከሰት በምክንያትነት ሊታዩ የሚችሉ ናቸው። ይሄ እንግዲህ ከልብ ህመም ውጪ በሆነ መንገድ ሊከሰቱ የሚችሉ የሳምባ ውሃ መቋጠር ችግር መካከል የሚጠቀስ ነው። ወደሚቀጥለው መልካም እንግዲህ ሌላው እንግዲህ አጋላጭ ምንላቾ ነገሮችን ካለንም ሰዓት አንጻር ወደዛ ወደ አጋላጭ ከመሄዳችን በፊት አንድ ትልቅ ትኩረት ማድረግ የሚገባን ስላለች ነው።